زين ها؟ لا لا رح ابقى عليها، روح تعال زعلك فرع تعال. زين عم ጥያቄ ነው። እነዚህ ቆዳዎች ናቸው ወይ ቆዳዎች ናቸው? የበሬ ቆዳዎች ናቸው ሳይሆን ለሰው ሐውልት እንደሚሰራ ለሚያደርጉት ነገር እንደው በአርት ሐውልት እንደመስራት በጣም እውቅና እንደመስጠት እንደመዘከር እና ያንዳንዱ ምልክት ጀርባ ያለው
የዚህ በሬ ታሪክ ሊዝ ይችላል ታሪክ ራሱ ነው ይችላል ትልቅ ትርጉም እያንዳንዱ ውስጥ ያለ ዳይናሚክስ እይታ ነው ትልቁ ነገር ሰዎች ይሄ ነው ማለት እይታ ወሳኝ በጣም መምረጥ ምሰራው እና ኒው ሪዲንግ ደግሞ የሚለው ኮንሰፕት ፋሚሊያር የሆነን እንትን ኦብጀክት ኮንቴክስቱን ትንሽ ለመቀየር ያለ እንጂ ትርጉም ሌላ ትርጉም መስጠት አፕሮፕሪዬሽን አሁን ይሄ ስዕሉን መሆን አለመሆኑን ብቻ ሳይሆን ሲቆይ ሌላም ነገር ላይ አሀ እንደዚህ ማንበብ እንችላለን ማለት ነው አጠገባችን ያለ ሌላ ነገር ከተጠጋን ቀርበን ካየ ነው ኮንቴክስቱን ከቀየር ነው ሌላ ትርጉም እና ሌላ ሪች የሆነ ኢንተርፕሬቴሽን ይኖረዋል ሀሳብ በጣም ደንቀስ ደስ ይላል Thank you.